والإيمان نبني مجدنا أشباب أمتنا أعيد عهدنا بالعلم والإيمان نبني مجدنا أخلاقكم كالنور من قبس الهدى وشعاركم. السلام عليكم ورحمة الله وبركاته. ندمنا اللاتو ود دي پروغراماتين تكتاتيوش زوتر ود كازيسا جمرو يمتلا اللف اللاتو يا حلال مزرانيا پروغراماتين انهو جمر يا حلال مزرانيا پروغراماتين انان تاني ازنا نالو يستمر اللو بلو يساواتون پروغراموش يزو اللاتو تغيينتال ابراتو ندت قويو نقابز اللن پروغرامو بممبراس دمو ابراناو چه يمنو قويو اني ساميرا سلامونا والدراوي اميرو بشت بغارو دن نان تايمنا درسيونال ابراتو نقويو انديوم دمو እናንተ ዘንድ እንደዚህ እምር ፍክት ዝንጥ ብለን እንድንደርስ ያደረገን ጎልደን ዲዛይንን ሳናመሰግናን አልፈም ጎልደን ዲዛይን ለተላዩ ለባላስ ለፕሮግራም እኛ ዘንድ አልባሳት አዘጋጅተንላችኋል መታችሁ ጎብኙን ይላል ጎልደን ዲዛይንን ሄዳችሁ እንድትጎብኙ እንጋብዛችኋለን አድራሻቸው ቦሌ መድኃኒዓለም ቁጥር 1 ቦሌ መድኃኒዓለም አለምነሽ ፕላዛ ሁለተኛ ፎቅ ላይ ታገኛችኋላችሁ እንዲሁም ደግሞ መገናኛ ዘፍመሽ ግራንድ ሞል አንደኛ ፎቅ ላይ ታገኛችኋላችሁ ሄዳችሁ እንድትጎበኛችሁ እንጋብዛችኋለን አሁንም አብራችሁን ቆዩ أخلاقكم كالنور من قبس الهدى وشعاركم تملسن سنمت أيوة استوديو انقدان ده هولجيزيوم مازاقايتان لازاريو منشيد فواد ملك هاقا قنجو قوي تان نارلقادلان اهونا مسكا پروغاماتشن في تسامير راس هفراد شون قوي فواد ين قواندانا مبا قواندانا قوي اتشو ارانا اتشو لاتم يدار سو ارانا نو يزمون فواد انتن دال لولا تكفلار سوونا فواد كل تافانو ግማሹ ደግሞ አራ አይደለም ይላል እኔ አዎ እኔ ደግሞ ካንደኛው ነኝ ከኮልታፋ ነው ግን አጣላል ንህኝውን ሁነኝም አይደለም ብሎ በርግጥ ያው የነብዩላህ ሙሳ ሱና ነው እነሱም ኮልታፋ ነበሩ ባይሆን ከፊደል ማልችለው አንድ ፊደል ነው ወይ ማለት አልችልም ያ ብዙ ነሽዳዎች ላይ ለማለት አልችልም እኮ ያለው ብዙ ግጥሞች ላይ ነሽዳዎች ላይ ሱፐርቲ ደርሰኛል እና ያ ነገር አግልቶ አጥቶብኛል እንጂ አውቆ ነው የሚሰጡ አክቹአሊ ሲያወራም እኮ ያስተውቃል ግን ልብ ብሎ ላዳመጠው ሰው ነው እንጂ ብዙም እንትን አይደለም አዎ እ እኔ ምን ቆልች ነው አብሶ ቁጥር እየጠራው 10 ካልኩ በኋላ 11 12 13 ነው ብሎ እያልኩ ሲሄድ እንግዲህ የኔ የሚወጣል እንደ ፈዋድም ቢሆን ያው ተስተናገርኩኩ በቃ አንተ ነገርከ አልኩ ትርማ ቀደም አንቺ እንዳልሽ እያልኩኩ ነው ሞሮ ቁጥሮሽ ላይ ሲሄድ ከአስር በኋላ ያለውን አንቺ ተራሻትን እያልኩ ነው ፍይ ወደ እንትን ወደ ግለህ ከመጣታችን በፊት ስለዋሪዳ ያው ዋሪዳ ላይ እንዳለ ይታወቃልና ትንሽ ነካ እናርክ ከዛ በኋላ ስላንተ ደግሞ ንጮህት ወደ ዋሪዳ እንዴት ገባህ እንዴት ተቀላቀልክ ከመስራቶ ጀምሮ ነው የነበርከው እንዴት ነበር መስራቶስ ሚሊዮን ነገር እናንሳን ነው ጮት ቢስሚላህ ዋሪዳ በኢስላሚክ አርት በነሽዳው ላይ የሚሰራ ግሩፕ ነው 6 አባላት አለን የራሱ የሆነ ማናጀር አለው እንደመጀመሪያ አምባሳደር ላይ ፕሮግራም አዘጋጅተን ነበር ለየት የሚያደርገው ዋሪዳ ከዚህ በፊት ነሽዳዎች ይሰሩ ነበር መዝሙሮች ይሰሩ ነበር በመዝሙር የሚታወቁ ልጆች አሉ እንዲሁም በነሽዳ ደግሞ በተናጠል የሚታወቁ ልጆች አሉ ነሽዳና መዝሙሩን አዋህደን ነው ለመስራት ያሰብነው በጋራ በመሆን ነበር የሰራነው ጥሩ ተወዳጅነትም አትርፏል በይበልጥ ወጣቱን ለሚያዝ በነሽዳው አስበን ነው የምንንቀሳቀሰው የተበረው እሱን ተሳክቶልናል ብለን እናስባለን በተለይ ለየት ባለ ሐሳብ ለመምጣት ሞክረን ነበር አልহামዱሊላህ ሱም ተሳክቷል ዋሪዳን ስጀምሩት ህዝቡ ይቀበላናል ብላችሁ አሰባችሁ ተስተሰባለ አቀባበሉ ይሄን ይመስል ግምት ምን ገምቷል አይደል እንዴት ነበር ህዝቡ እንዳሰባችሁ ተቀብሏችኋል አሁን ስለስ እናንተ ባሰባችሁ በመልክ ይሉላችኋል አልহামዱሊላህ ህዝቡ በልም በልም ተቀብሎናል እንደመጀመሪያ ፕሮግራም ቀን ወስተን ጊዜ በሚዲያ ባሳወቅን ሰዓት ትንሽ ይቀበላናል የሚል ፍራቻ አድርብን ነበር ባንዳንድ በሚፖስተቱ ነገሮች ሰው ባለመረዳት ኖርማል አንዳንዱ ጭፈራ የሚመስለው ሊኖር ይችላል አላማውን ላይገባ ይችላል በእንደዛ ያልተገቡ ነገሮች ይጻፉ ነበር ግን እንደመጀመሪያ ካዘጋጀን በኋላ ደግሞ ትኬት ሽያጭም ቦታ ማልበቃ ብሎናል አልহামዱሊላህ በክፍያና በትልቅ ተወዳጅነት እየተራመደ ያለ ፕሮግራም ነው መተጋገዙ ላይስ እንዴት ናችሁ አሁን ዋሪዳ ላይ ያሉ ቅንጅት ምነሽዶች አሉ ማዲዎች አሉ ተቀናጅታችሁ ነው የምትሰሩትና እንዴት ነው መተጋገዝ ላይ ጥምረት ላይ ግጥም መረጣ ላይ
بقتم ما يتمو الحمد لله استاذ سعيد يعني عفان تاجت عمي نسونا تشو قتم يا زجاج جلنا بالكوا دمو بنشيد عم تتجاجزو خالك هلم سيجا بعض زاوس أي راسو بقات يزون يجبو عندني يلي لو بقات عندني ينورال واريد على كروهنن كتم سردت عند لا من قات كجمر بولا هلم بقول يا لو بقات بيبل تج أمرال بزوك أتو تشنر سبرس شير ندار رجالن بزون يجر أصعد جنات بلن ناس بالن كزام بتصرف دمو كنيا حالا يمت منشيلوش أو نادتيس ميمت منشيلوش إذا أنا تلاي بزوك زي واريد على يت مي هرجو كسلا سابلا هز أنا كرونا شيدا أبلا تيتك كمال يتنيا برنامج تلاي كاجي كحالا هنو كنيا كل ميلوس أنا تالو دمس أشوف بتأمل بنو هز أنا تلاي سايكر يسرانو تنش زي متشجعنا برسلامي كلاي نورمال بقى بتشون يرجال خلاص بقى بزنا برمي بقى هنجن هز أنا تلاي سايكر ندیسارونا استودیو نگری که نکه زمانو نیسترمنت گر نیگبابو یارگنم نگوازو بکات هلا چوبل من نصب آچورم مرا دیسمو شیروچم محل محله یاسکبان و کنانیم استثنا لند نسوندمو استودیو لایی هدیم اگست روچنم نسرالله سانو تازیله از آن ناتون لیم دیگیم فتر بی نگرنم از آن ناتون کیسی نمیت همه توچن ریت هاگینگ اچوچ از آن نات یا و مایکل مستازی دریس کواس میاد. یه سوت هم آرش نشو، بهتام بکاره هلا چونو. به یک انواع نورمال علم می‌استم راه چال، به ولت درمونه شدن نمی‌زد مولایم اسرائیل استم راه چال. نزدیک چه میاد؟ علاقه نیم نبرد میوتو بهت. کنیاگا دیسر وارد رگن نشو. که حالا هنو، که اردم صورتشن دیگه وارد رگن نشو. نزدیمونو گن هزان هنو سال لگن لو دفیت وکه. تلک بو تایدر سال لو بلمن نست باچو. تلك هونو هزانات ناتشو يولاجين يستازات شو تسمى بيجس سبالو. هل كذي من نزه هزانات وش ناتشو ويسكلي لازم. نزه هزانات ناتشو. يستازي درستام عارش ما رسمه. ما شاء الله. بس يا. قدم جمري لا ثنيا قوم إنه واردة من هالهيدا. عهون سنتينون ياو كتر الله تون شسارة. عهون سنتينون ميكرو. سك عدي سبالي أمس برنامج تنسى هو لتامه تصل فينال. عدي سبالي امس برنامه چند سرتنال کفلاگر لایسوس برنامه چند سرتنال اندک کواری دبالمو موازن بیچاره موکلمو سعودیلای اند برنام جدالای اند برنام دیسرنات درگوال یاللا ولگیزه هی نیسرنانو هنگن اندواری دا کر الله کاله کربگیزیلای و دوچ اگر سمون باندکس مچ اگر لای طوری هنر برنام نزدگات جالب میلند آسمانال کنچو برنام اکیدا چون دم تو دمو تصفح نرگادی انشالله سنتلای در رسانه ای کوتاهلو اره لواری دان دولا سوستالون سدست آه واری دان سدست سر آه واری دان آهون سلزی من تبکو سوابت نامالت رو آه سوابت انشالله کل گیزیم واری دان نشید وچو میگرارمو کنچو کنچو ملکتی هلاچو بازیم میگرم زیم هلاو اندوم مثلاً لذتی تو گلبه تاچون تسايونا، بگن، بگن، بگن یا تهدام چو آرشین دانشیده گن، بزوم مات کروز هستش شوی کواری داره و تو بهبرت سیلوت گن، پاوراللو، هایلاللو، بهتام دست سیلال دیه نگر. اون ده جماعت هلی که اون جماعت به مهون راسو آن میاست الله نشیده راسو، به جماعت بیبال بهتام موبنم. گن میامر نشیده رم و میامر زیم رم و به جماعت بیبال، به کریستیانو چم بیتیم هیمات تسلیم نیم فت رگل سنو. این یه تنش که گیتم زیما بیبلاشیم که گیتم یه نسوار بله نسبالن گیتم بیبلاش زیما یه نسوار بله نسبالن گن حالا تو هنو ببینم آن استاد سعید این یه گیتم لبزو منشیروش گیتم میسافرلو واریدام واریدانو سمون دزام هنو من میلیون نگرالن گیتم میسافرلو آلو لواریدا به میسافر بسات گن انسالون راسو سکریپتوی یک علامینو میسافریل آلو نس راسو به نزدی درجه تا چند کانو میسافرد بسیدیوم کتاباله کسی به فیت سرتو بام مگ هنیتانو من سراغ استیو. ولت سوست استیو چند تکمالن. اندان دم مشی دان دستیو لی تکمیشلال. اینجا سوست استیو نمی تکمو. آن دی نیاو لیلا بود آن دی نیاو دین دیارگن. بزوج و چند ناوت آلانی هولا یا ولساو تو دم صندی سما کامات رگنو. دزامونو تساق تو لنال بل نست بالن. حمدالله. دنیا با کل تساق تو لاتو. نه. ای من با کل من دیو. دنیا دوچنی. من يوتيلاندي سامروبيك انا
يجنم تلو يافونم غرشا مدينة جبتو لايو تيميشا ندزين دزين من يوتي من مدنو يعني ده مو ميدرسو ينن تمسا ساي نغر الله برغت هي يوم تبلو تاس ለማስባል እንደሆነ ገብቷል የጁንም ጥሎ ያፉንም ጉርሻ መዲና ገብቶ ሊያዩት የሚሻ ፍቅሩ ያሳሰው ያሁድ ባሻ አለ ወዳጁ እዚህ አበሻ ይህን ይመስላል አቡዲ ሲል እንደዚህ እንደዚህ ነገር አይደል ፍቅሩ ያሳሰው ያሁድ ባሻ ያለ ከእጁ ጋር ነው ያሳዝነኛል ሁሉ ጊዜ ሳይው ወላይ ስሜት አለው በጣም ስሜት ይሆናችሁ ነው መሰለኝ በጣም ያጅበይ ነገር ግን እንደ ዋሪዳ አንዳንዴ አሁን መሐመድይ በጣም ከተዝታዊ ስቱዲዮ ላይ የምጨርሻ ሚክሲንግ በሚደረግበት ሰዓት ላይ መሐመድ አሚን መንዙማ ባያል አይደለ የሚያምረው ይበቃል በሉት ይበቃል በሉ በፍቅሩ ረሃብ ለምንድን ይሞት ይያለ ሲያንጎራጎር ነበርኩ ሁሉንም ዝሬ ስመለከት ሁሉም ያረከሰ ነበር ወይዋሪዳ ባል እንዳለ ስቱዲዮ ላይ ነው መልከኝ እና በጣም አጀበኝ ያንኔ ማልቀሳቸው እነሱ ራሱ ያለቀሱ ነው የሚሉት መድረክ ላይ ሲወጣ ደግሞ ህዝቡ ማያለቅስበት ምንም ነገር የለም ስቱዲዮ ውስጥ ያስለቀሰ ነገር ደግሞ መድረክ ላይም ሲወጣ እንደሚያስለቀሰ እርግጠኛ ነበርን በዛም እየተላቀሱ ስለሚሰሩ ይሆናል ተወዳጅነት ያገኘው እንዳጋጣሚ ክፍለ ሀገር ወጣችሁ ከሰራችሁት እጪ አዲስ አበባ ላይ ያለው ሁሉም ላይ አለውና ሁሉንም ያዋለው የኦዲየንስ ምላሽ እዛ መድረክ ላይ እናንተም ታደርጉት በጣም በቃ ግጥም ያለ ነገር ነው ሁለቱ ስሜት አንድ ነውና ይመስለኛል አንዳንድ የኦዲየንስ ራሱ ለእናንተ መልሰው መልስ እናንተም እንድትናቁ ያረጋችኋል አይደለ የኦዲየንስ ይመስለኛል ደጋፊ ሲኖር ከቆንጆ አሁን ብዙ ጊዜ እንደዋሪዳ የሚታሰበው ኖርማል ነሽ ዳበ ምንል ሰዓት ይሄ ጭብጨባው ላይት የሚበራው ነገር ጅን እንዲ ማድረጉ ነው ሰውጭ ነው የሚያየው ከዛ ይበልጥ ግን ፊል ለፊት ጋኛ የሚታየን ሰው ሲያለቅስ ነው በይበልጥ ተላልቅሶች ያለቅሳሉ እንግዲህ ፓርት ላይ ምን ላይ ምናምን ሰው እንትኑ ብቻ ይመስላል ያ ነገር ደግሞ አንተ ሰው ሲያለቅስ ታይ ደግሞ ስሜትክ እንትን ይባላል እኔ ብዙ ማኔ እንደ ማልቀስ እንትን የለኝ መድረክ ላይ ትንጨከን ያልኩኝ ያው ሌላው ግን ስሜቱ ግን አለ ፊትህ ላይ አይን ተጨፈናለው እጅህ እንደዚህ ምናምን ስታደርግ አለ ስሜቱ ዞሮ ባታለቅስ ባለስ አዎ እሱማ አንዳንዴ ውስጥ ያለቅሳል ከአይን ባባ ይፈስም ውስጥ ያለቅሳል እንደዛ ይመስለኛል አይደል ዋናው ውስጥ ሲያለቅስ ነው የመጨረሻ ጥያቄ ላድርግና ወደሚቀጥለው ፕሮግራማችን እንገባለን ዋሪዳ ቀድም አንስቾ ነበር አሁን ክፍለ ሀገሮች ላይ ዘጋይታቸዋል ሀረር ድሬዳዋ ዘጋይታቸዋል ጅማም ተዘጋጁ ነበር መሰለኝና እነዚህን ከተሞች እንዴት መረጣችሁት ከነዚህ ከተሞች ውስጥ አልታሰበም ሌሎች ከተሞች ላይ ብዙ ከተሞች አሉ ኢትዮጵያ ላይ ያሉት ሁሉም ላይ ደግሞ ሙስሊሞችም አለን ለምን እንደመጀመሪያ እንት ነበር ያዘጋጀነው ሀረር ነበር ያዘጋጀነው ሀረር ያዘጋጀነው በራሱ በሀረር ዘባሉ ባለ ስልጣናት ጥሪ ነበር ይሄድ ነው በሰዓቱ ሸዋልም እየደረሰ ነበር እናም በዛ ሄደን ነበር ጥሪ ሆነ አቀባበል አደረጋውልናል ደስ የሚል እንደኔ ይባለው ደስ የሚል ክብር ደስ የሚል ጊዜ አሳልፈን መተናል ለሸዋል በዛ መድረክ ላይ በከመሄዳችን በፊት ሸዋል እንደሚታወቀው ሀረር ላይ በአማራ ሁኔታ ይከበራል የሸዋል ኢድ ሸዋል ኢድ ብሎ ያኛው እንዳጋጣሚ እንገኛለን ብለን ቃል ገብተን ነበር እንዳጋጣሚ ሶስት የዋሪዳ አባላት ሀገር ውስጥ አልነበሩም ለኡምራ ውጭ ሀገር ሄደው ስለነበረ አልተሻለም ስለዚህ ምን አደረግንኛ የመጡ የዋሪዳ አባላት ከተመለሱ በኋላ ወደ ሀረር ቃላችን ለሙላት በቅርቡ ወደ ሀረር ሄደን ነበር ጥሩውን አቀባበል ጥሩውን ፕሮግራም ሰርተን መተናል በመቀጠል ደግሞ ያው ሀረር አዘጋጅተን ድሬዳዋ ሳናዘጋጅ መምጣት ከባድ ነው ያንድ ሳምንት ልዩነት አድርገን ድሬዳዋ ሰፊ ከተማ ናት ስለዚህ ድሬዳዋ ላይም እናዘጋጅ ተገደናል የጅማም እንደዚህ ፕሮግራም አዘጋጅተን ነበር ግን እንትን ነው ትንሽ አንዳንድ አህዋሎች ስለነበሩ ጊዜውን አራዝመናል በርግጥ አልወሰንም ኢንሻአላ ቀጣይ እንሄዳለን ብዙ ቦታ የት ያሰባችሁት አለ ዝም ብሎ በእቅድ ደረጃ የታሰበ እንዲዘጋጁ ነው በዚህ እንትን አስበናል አሁን ቡታጀራ አስበናል አንድ ቡታጀራ ሁለት ባህር ዳር አስበናል ትልቅ ከተማ ኢንሻአላ መቀሌም ከተከፈተ መቀሌም ብለናል አይ ትልቅ ከተሞች መርጣችኋል አዎ ባህር ዳርና ቡታጀራ ትልቅ ከተማ ነች አዎ ባህር ዳርና ቡታጀራ በሰፊው አስበናል ግን እንዳልኩ ካሁን
ከዛ በፊት እንዳጋጣሚ የውጪ እዛ ማዘጋጀት እንት ላይ ስለሆነን ለጊዜው ትንሽ ቆየት አደረገ ያው ወደፊት ቅዳችሁ ነው በቅርብ ጊዜም ይሆን ነው ወደፊት ራሱ አንደለም አላህ ያሳካላችሁ ሙሉ ኢትዮጵያ ላይ ሁሉ እየዞራችሁ በታቀሩ ፕሮግራማችሁን አይሳለችም የማይጠገብ ፕሮግራም ነው በዛ ላይ ሁሉም ሰው መመልከት አለበት ብዬን ያስባለሁ እዚህ አዲስ አበባ ውስጥ ማዘጋጅተው እኮ ብዙ ቦታ ተደራሽን ታገኛለህ አይሞላም እንትን ሞልቶ እኮ ሰው እኮ እንትን ጋር ይመለሳል ታቃለህ ግን እናንተ ውስጥ ስለሆናችሁ ነው አላታት አይ በጣም በጣም ይሞላልና ሰው ባሁኑ ነው የተረዳነውኛ ባሁኑ የጸጥታ ኃይል እስኪመጣ ድረስ ነው ውጪ ላይ ሰው ሞልቶ ሲመለስ ይሄን አክል ነው ግን አልহামዱሊላህ ሁሉ ላይ ሰጠው ሁሉ ነገር የመጣው ካላህ ነው ክፍላገራት ላይም በጣም ሰው ይደዋል ግን ዋናው አላማችንኛ ወጣቱ ላይ ነው መንሰራው የሚፈልገን ከ20 እስከ 40 ያለው እድሜ ነው እሱ ላይ በደንብ መስራት እንፈልጋለን እኛ ክፍላገር በመሄዳችን ብዙም ይነቃቃ ወጣት አለ ብዙ ለወደ አርት የሚቀርብ ወጣት አለ ወደ ዲኑ የሚቀርብ ወጣት አለ ያን ነው እኛ ታሳቢነት ከምንም በላይ ምናደርገው ቆንጆ አላማ ነው በጣም ወጣት ላይ መስራት በጣም አው ከምንም በላይ አሁን ላይ ወጣቱ ላይ መስራት ትልቅ ነገር ነው የሰምና አስተምሩትን በአርት መልክ በትክክል አንድ ባልና ሚስት ይሆናሉ ከዚህ በፊት እንደ ዋሪዳ አይነት ፕሮግራም ከሌለ ከሚስቱ ጋር ምን አይነት ፕሮግራም መታለም ይችላል ምን አይነት ፕሮግራም ይሄድ ይችላል ለልጆቹ ምን አይነት ፕሮግራም በቅርቡ አንድ ጋብዘነው ነበር ዋሪዳ 6 ላይ ሁለት ሶስት ሰዎች ከአሜሪካ መጥተው አሉ ለኛ ሆም ብለው ለዋሪዳ ለመታደም ብለው ቀኑን ነገሩን አሳውቁን ብለው ነግረናቸው ቀድመው ፍላይት አድርገው የመጣሉ ከሐረር በሚኒባስ ተጭነው ቀድመን ወንበር ያዝንላቸው ሰዎች አሉ ከድሬዳዋ የመጡ ሰዎች አሉ ይሄን ስታይ በልጣን ትብርታት ይሆናል ግን ይሄውላ ምንድነው ሰው ምስናናበት ቦታ አይደለም እስላሚክ የሆኑ አርቶች እንደልባ የሚገኙበት እኛ በርግጥ እንትን ብለናል ማለት አይደለም እንደሚፈልገው ሰርተናል ማለት ሳይሆን ቢያንስ ሞክረናል ዩኒሽ ነገር ለማምጣት ከኛ በኋላ ብዙ መድረኮች ተፈጥሯል እንደመጀመሪያ ምርኩስ ተፈጥሯል ምርኩስ አልহামዱሊላህ ጥሩ የሆነ መነቃቃት አሳይቷል ከዛ በነሽዳውና በመዝሙዋ ብቻ ደሞ ለየት ብለን ደሞ እኛ መተን ከፍተናል ብሩ ከዛ በኋላ ደሞ እኛ ደሞ ተከትለው የመጡ ብዙ ሰዎች አሉ ብዙ ምንሽዶች አሉ ሰው አማራጮችን ያገኛል ማለት ነው ይዝናናበት ከልጆቹ ጋር ከምንጋ ሚያሳልፍበት ጊዜ ቢያንስ ይኖራል የኛ በወራን እንኳን በርቱ እኛ ሁሉ ጊዜ ምናበርታለን የሚያደርክ ፕሮግራሞች አሁን ያሉት ብቻ ራሱ በቂ አይደሉም ሚጨመር ይያል ነው አላህ ያበርታችሁ አላህ ያግዛችሁ በርቱ እንድን ወደፊት ግፉ እንግዲህ اخلاقكم كالنور من قبس الهدى وشعاركم አሁንም ከስቱዲዮ እንግዳችን ጋር ያደረግነው ያለነው ቆይታ እንደቀጠለ ነው ከሙናሺድ ፈዋድ መልካ ጋር ያደረግነው ያለነው ቆይታ እንደቀጠለ ነው እሺ እንግዲህ ስለ ዋሪዳ አወራን ስለ ስብስባችሁ ስለ ዋሪዳ በጠቅላላ በደንብ አወራንና አሁን እስቲ ወደ ልጅነት ጊዜህ ልመልስህና የተወለደህ አደክ ወደ እስቲ የልጅነት ጊዜህን አጫውተን እሺ ቢስሚላህ የልጅነት ጊዜ ለማንኛውም ታዳጊ ያሳለፍኩት በመድረሳ ነው በይበልጥ ግን እኔ በመድረሳ ነው ልበለው እዛው ኮልፌ አካባቢ ነው በልጅነት ትምህርት ቤት እንላካለን በህፃንነት ከዛ ግን እንደመጣን ወደ መድረሳ ነበር የምንሄደው የቀረሁበት መድረሳ ዑመር ኢብኑ አልኸጣብ ይባላል የሼክ ሙስጣፋ መድረሳ የኡስታዝ አብዱልፈታህ አባስ ትልቅ መድረሳ ነው መስጊድ ያለው መድረሳ ነው ትልቅ እዛ ላይ ያደኩት የነሽዳይም መጀመሪያ አዛ ነው ቤተሰባችን እንት ነው ላርቱ ቀርብ ያለ ነው ማለት ባልችልም እህቶች አሉኝ ሶስት እህቶች አሉኝ መድረሳችን ላይ ይታወቃሉ የሚታወቁት ግን በድምጻቸው ነው ሲቀሩ በጣም ውብ ነው ድምጻቸው ሐፊዘል ቁርአን ናቸው ያ ነገር አለ ከዛ በተረፈ ግን ታላቅ ወንድሜ ዶክተር ነው እህቴም ዶክተር ናት ታችኛ ታናሽ እህቴ የዶ ተማሪ ናት በአንድ ምትበልጠኛ ደግሞ ማኔጅመንት ተምራ እንደዚህ እንደዚህ ናቸው ለአርቱ ቀረብ ያለው እኔ የሚያጅበው ግን በልጅነቴ ስጠየቅ የምለው የነበረው ሁለት ነገር ነበር ሶስት ነገር ነበር አንደኛ በነሽዳው እንደምቀጥልና ነበር እናገራለሁ ትልቅ ደረጃ ደርሳለሁ በነሽዳው ነበር ሁለተኛ ኳስ ተጫዋች ሆናለሁ ነበር በጣም ወድ ነበር ኳስ ሶስተኛ ደግሞ ነጋዴ ነኝ ነበር ማይረሳኝ ትምህርት ቤት ላይ ጥፋት አጥፍቼ አባቴ ይጠራና ዳይሬክተሩ ለፋዘር ምን ይላል ምንድነው ተብሎ ምንድነው አላማ ተብሎ ሲጠየቅ ነጋዴ መሆን ፈልጋለሁ ብሏል ንግድ ውስጥ አስገቡት ያላቸው አይረሳኝ ግን ከዛ ሁሉ ግን የተሳካልኝ ነሽዳው ነው ብዬ አስባለሁ በነሽዳው ኡስታዞችን ተጽኗል ይነግሩኛል ትልቅ ደረጃ መድረስ ይነግሩኛል ድምጻለክ የተባልክ ደሞ ካደክ ሲዲ ከመውጣቴ ነሽዳም ከመውጣቴ በፊት ትላልቅ መድረኮች ላይ የገባው አቀርብ ነበር አፍሪካ ቲቪ በልጅነቴ
يجبون نشيد نبر يا نجر نشيد أفريكا تي في رمضان كريم يجي لك تزيلين يعني رمضان كريم يعني بتشني على تلفزيون يجي لك زاوية سايق قاقا منام بالجنة بالنزل ألبا من سسالة لجنة بركو سيميل لا من يلك هاي كوكا توفيق يوسف قا يا نجر بيبلت دومني عند الجماعة مريح جالو يجي على السلم يعني كسر ربو هلا جنا هون ألبا من بمسرات جنا هون زي الجيت لايني هاي سنة ورا إني يزاري أمستامت كنون لأفريقيا التلفزيون عندي بقى البرنامج سهرانة برنا زالي ندريشو المولو نماكو منشير ندريشو المولو قابس كوت متى ندريشو المولو راسوني جالنا نا فواد ليا جبوني متى ندريشو المولو نا يا جبو فواد ندم سامو كونجون اسكي عندي بقى لنا يانتنا من مسادو على كوت اشي بلو على اللي ميجر مدم سني على له انا ميامرو يال كذا كذي جمرو فواد لني ما تشينو نشير جمرو يا مستمع من أمبيه نمسك قدم لي النور على الاستوديو كم قاطع تجنب في السن النور عن لك ولا تشام مستلعي على بام ولسارة تشارلو قاري على بام على بام بس أنا يقرمين ولا هي بس أنقرمين قال الناس سينقرين ده مال بام مش راش نيجوين أنا برا سيدينا وسينقرين كتوفيك يوسف جا على بام سارتو على النا ونتم ميزاني سيم مال نبرم تنشي يلجنا بزو ميديا لا بزام ميديا سلك فيسبوك بيج راسو بقرب غزي نه كفكوت يوتيوب بقرب غزي نه يكفكوت توفيق كزان غزي جمرو طور مين كساقس دجنو كذا بحالا عندي اداما كاس مرقم بحالا اني اقوميو يالو سو اند عام تطبقو دغامي ان البوم سرتو نبره اديس ابا لايم كفلا غار لايم زراس مرقال اني ان البوم كسرى بحالا تنش كتبيه نبره اقوميو نبره لمن يتساكل على مسلهم نو نو بنم بتساكتوال بساتكو نشيدا مين نشيدم يلم بميبل درجا نو نشيدا نبره مو كزان 2005 لايكو الفاتيون توفيق انيا مزامير نبر انيا اسم يا توفيق انا يعني مزامير نبر مزامير نبر يبالو اه مزامير نبر اسمو توفيق انا يعني نبر استن بقى اندزي تكت بتشا نبر قال مندنا يعني انا هونم بيهم بزو منتن يلني مندن هي يتنافق منطا تلك نغير نو فؤاد من ينسو نو كل غزي مني اسبالو فؤادن سايو بدم بيسرال دمصو بتام نو ميامرو يسرال ميديا لا يلم بزو ياورام لمن دنو من اسكي فؤاد مان نو اسكي نغير تنش انت انا دي يبلاي سو كالك لمتصفو نغير لمتناغرو نغير تتنققالك كبلاي ني بزو استاذوچ አሉ بزو استاذو يسلك ياو تاقال من مان استاذوچ اندالو لمتصفو نغير لمارو نغير تتنققالو يا شحالين تلك شحالين مربي عليه الناس ما اسكفات يلبيني عندهم دمو ليلاو دمو مانيج ميارغني اهتوتش አሉ اهتوتش وندموتش አሉ ميبلط الناسم بنشيدهم بمنገር መጓዝ እንዳልልብኝ ያሰምሩልኛል ከኔው ተፈፈ ግን በራሴ አንድ እንተናልኝ በስራ መስራት አምናለሁ በመልፋት አምናለሁ ግን ሁሌ ደሞ አሁን ያለቀኳቸው 3 ስራዎች አሉ 2007 ላይ እንደዛ የተሰራ ነው ከዲ ሸርሞሎ ጋር ለዛም የተሰራ ማለት ነው 2007 ከዲ ሸርሞሎ ጋር የተሰራ ስራ አለ ዋይ ካልከኝ ሰማነው ምናል ነው ይሄ መለቀቅ የለበትም ብለን አሰብን መቀመጥ አለበት ብለን አሰብን እናስቀምጣለን በእንደዚህ ማምነኝ ስልክ መለቀቅ የለበት ስራ ካለ ማለቅም ማውራት ስላለብኝ ነገር ብቻ ነው ማውራት አለብኝ ብዬ ማስበው አውራለሁ ከነሽ ዳጋ የታዘ ከዛ በተረፈ ደግሞ አብዝቶ መታየት አልመርጠው ባልደው አንድ አርቲስት የሚያስበለው እንደ አርቲስት መታየት ያለበት ቦታ ብቻ ቢታይ ባይነኝ ደስ ሚለኔ መስራት ባለበት ሰዓት ብቻ ቢሰራ ድምጽ እንዳይሰለች መፈራለሁ አንድ ሚዲያ ላይ ነበር ቋሚ እንት ነበርኩ ፕሮግራም ነበርኝ ያን ፕሮግራም ትቻለ የታውኩት በዛ ፕሮግራም ላይ እኔ ሚና ነሽዳ ማለትና መንዙማ ማለት ነው ሁለት ሳምንት ካልኩ በኋላ ታውኩት ምክንያቱም እንደ አርቲስት መናፈቅ መቻል አለብክ ድምጽ ከታለፈዋል መባል መቻል አለበት ለዛ ያን ነገር ስለምፈልገው እኔ የቆየውን መምጣት ነው የምፈልገው መመረጥ ፈልጋ አሁን ከ2005 ከሰራው በኋላ በዚህ አመት አላህ ካለ አልበሜን እጨርሳለሁ ብዬ አስባለሁ ከስንት አመት በኋላ ከስምንት ሙሉ አልደም 2005 አመት በኋላ አልበም በኋላ አንድ አልበም ገና ተሰራ ነሽዳው ነው እንግዲህ በልጅነቴም ህልሜም ከነሽዳው ጋር ተያዘ ነው ብለኛልና ዞሮ በትን ህፃን ይያለ ማንጎራጎር እናም ናይቀርም ብዬ አስባለሁ እና አስቲ የማን አድናቂ ነበርክ በማን ነሽዳ ነበር ምታንጎራጎረው መነሻ የሆነስ ምንድነው ወደ ነሽዳው እንድትገባ መነሻ የሆነ
منشأ هون إني أستاذ وشينا أشوف بهيكا نسونا أشوف دينش دينش داف كان يادر بيني يادر رجوم بالجناتيم يا أستمرنا بالجناتي نشيدا فيديو تشارلو من اللي نبرنكم بنشيدا بالجناتي نشيدا أستمرنا بعندنا أستمر نبر نشيدا ماله كو نشيدا ساكن لين بيجي ما سبوا كنشيدا عند المدرسة لي ماتي بزونا شيدا لاستمر شلالو قم بتعمل ساكن لين بيجي ما سبوا يا من هو الله الذي يملأ الله يا الله سبحانه يا من هو الله الذي لا إله إلا هو الرحمن الرحيم الملك القدوس السلام المؤمن المهيمن أوقات فسأ يا الله أنا تستمر راتشون بره عند شو لما تتماري على المدرسة شلة عند شو لما تتماري كفلوس كمجبات وبفيت لكن نزيق الناس كبر بزيد دمس بمية عمر دمس يهم بلونه ميكبه عندنا براستنا ساشينا تيني استاذ أو استاذ وش استمر أشاري بالنسو فكاد قبل تشاس كرر استمر قاتش نسوني إني استمر استاذ وش تيني استمرين إذا مو بالين دمس هنا سياس قاتشوا بتأم بنشيداو بتأم كم الدستة بتاع عنده هنا አሁን ግን ይርከታችኋል? አዎ። እዛኒ መድረሳኒ እዛ። አሁንም እዛ? አሁንም እዛ ነኝ ከዛ ለለይ። አሁን ትንሽ ግንባታ ላይ ስለሆነ ትንሽ ተማሪዎች የመበተናል እንጂ እዛው ነኝ ያ ነገር ደስ ይለኛል እስካሁን እንትን ካልኩት። እንደምን ባካስተላለፍኩት። የማን ነሽዳ ነበር? አዎ ወደ እሱ ልመጣ ነበር። አሳ በሰዓቱ ያው መሰማ የነበረው ስታዛችን የሚያሰማን የነበረው ሁለት ነሽዳ ነው የሚሻሪ የሚሻሪ እና የአህመድ ቡኻሪ የሁለቱን ነበር ሚሻሪ በጣም ይማርከኝ ነበር የሁለቱን ግን አሁን ግን ሁሉም ዘመን ማይጥለው ነገር የለም ዘመን ይለዋወጣል አሁን ግዜው ደግሞ የነ ማህር ዘይን ሆናል የነሱም እናደንቃለን የነ ማህር ዘይን አዎ እንደ ሀገር ውስጥ እንትን ነው ብዙ ብቃት ያላቸው ልጆች አሉ ግን ሁሉም የየራሱ እንትን አለው አንዳንዱ ድምጽ ይሰጣል በጣም ውብ የሆነ ድምጽ ይሰጣል አንዳንዱ ደግሞ እንደ ነው አንዳንዱ በሀገርኛ ዜማ በጣም የተዋበ ይኖር ይችላል አንዳንዱ ደግሞ በመንዙማው በጣም የተዋበ ሊኖር ይችላል በመንዙማ ካልሽኝ በእንግሊዝኛ ካልሽኝ ያው ሸህ መሐመድ አወል ሐምዛ እሱ ጥያቄ የለው አይ እሱ ጥያቄ እሱ ላችን የምናደንቀው ስለሆነ እሱ ጥያቄ የለው በሀገርኛ ዜማ ደግሞ በሀገርኛ ዜማ በሀገርኛ ቅኝት ደግሞ ሲጫወት በጣም ይማርከኝ መሐመድ ሰይድ ነው ኦኬ መሐመድ ሰይድ ደደስ ይወልጭ እሱ በሀገርኛ በጣም ማደንቀው ሙሽል ነው እሱም እንዳንተ ነው አይደል? ሚዲያ ላይ ብዙም አላየውም። እሱ በጣም ልዩ ሰው ነው። አዎ ሚዲያ ላይ በጣም ብዙም አላያቸው ደግሞ ሰዎች ውስጥ አንደኛው እሱ ነው። አዎ ልዩ ሰው ነው። አዎ እሺ እንግዲህ የመጀመሪያው ነሽዳ ምን ነበር? እስቲ ስለመጀመሪያው ነሽዳ ንገረኝና ከዛ ግጥሙና ዜማውን አንድ ላይ ጠቅለል አድርገ ማን ነበር የሰጣ? እንደነሽ በመጀመሪያ ነሽዳ የሰራሁት ያው ከቶፊቅ ዩሱፍ ጋር ነው። የመጀመሪያ ነሽዳ አላህ ይደጅህ ላይ ይፈሳልን ባይ የወንጀልን ስርየት ምህረትን ከጅ የሚል ነው ግጥም ወንድም ሪድዋን ሙሳ ነው የጻፈው ኡስታዝ ሪድዋን ሙሳ ዜማ የራሴ ነው ካላልከው እኮ አይደል ግጥሙ ብቻ ትዝካለኝ ነው ብዙ ጊዜ ይላታል ስጀምረው የመጀመሪያ ልጅ ዳው ነው ይጣፋል አረ በጣም ይጣፋል አረ الله يدجه لي فسالم باين يا ونجل سرت مهرات كجي نور يالو زمانة تالفي كتر بس غفتنا هجهن سشن بقوب زنا زمن بوتتنتي فتنا وجبو بزابه وتي حيلهن شلو سكتا لتلتي دكا ماننينا يراد قلوتي دكا ماننينا يراد قلوتي يا الله يا الله يا الله يا الله إن ما
ስል ነበር አለቀ አንጠፋብን እኮ አዎ ማሻአላ ይጣፋል ማሻአላ ከብዙ ጊዜ በኋላ ዛሬ አልኩት ከረጅም ጊዜ በኋላ ነው ያልከው እንደዛም ሆነ አልጠፋብን አልጠፋብን ከዚሁ ጋር ተያይዞ እንግዲህ ፈዋድ መልካ ማለት ማያቆሶ ይላል ታዋቂ ሙነሺድና አሁን ከውቅናው ከመጣ በኋላ ከበፊት ህይወት ጋር የውቅናው የፈጠረብህ ነገር አለ ብዙ ማያቀኝ ሰው አለ በጣም ብዙ ጥቂት ነው የሚያቀኝ ግን እንዳልሽ ያው በስሱቅና ሊኖር ይችላል ግን አላንዴ እንዲተሰብስብ እናውራ ነገር አለ እንደ ሙንሺድ ባሉ ምትይባቸው ጊዜዎች አሉ ባልሆም ምትይባቸው ጊዜዎች አሉ በመሆንሽም ደግሞ የሚጠቅምሽም ሰዓት አለ ሊፍት ሲሰጠ አክሲያተሽ አሁን ብዙ ጊዜ መንገድ ላይ ኖርማል በኖርማል ህይወቴ መንገድ ላይ ሰው ባያቀኝ ደስ ይለኛል ይሄ መልኬን ሰው የሚያውቀው በቴሌቪዥን ብቻ ቢሆን ኖርማል ደግሞ ማህበራዊ ህይወት ላይ ደግሞ ሌላ መልክ ቢኖረኝ ደስ ይለኛል እኔ አንድ ጥፋት ሳጠፋ እኔን ሳይሆን ሰው የሚሰድበው ፈዋድ እንደዚህ አጠፋ ሳይሆን ፈዋድ እንደዚህ አንድ ሙስሊም ሙንሺዶች ሙሉ ሙንሺዶችን ለወክል ይችላልው ብዬ አስባለሁ እንደ እስላምም እንደ ኡስታዝም ሰው ሊያይክ ይችላል የኔ ሐላፍትና ድምጽ ስላልኝ ድምጽ ነው ማንጎርግሮ ያው ሰው የሚሰጠው ነገር ያ ነገር ያስጠላል ግን በአሁን ሰዓት እንደ ድሮ ሙስሊም ብቻ ነው የሚያቀኝ ማለት አትችም እኔ ዩቲዩብ ላይ ገብቼ ሳነብ 40% የሚሆነው የክርስቲያን ኮሜንት ነው አዎ የሌላም ተከታዮች አይታለሁ እንደ ጀማዓ ሆነን እንደ ዋሪዳ ክሩ እንደ ጀማዓ ሆነን ምግብ ቤት በመንገባ ሰዓት እየመጣ አድናቂያችሁ ነኝ ማሻአላ በርቱ እንደሚባለው ሁሉ በአብዛኛው ክርስቲያን መጥቶ ልክ እንደዛ ይለናል ለዛ ያ ነገር ትንሽ የሚከብድሽ ነገር አለ ንጻነት አንተ ደግሞ ብዙ መውጣት ማትፈልገው አው ንጻነት በጣም ይገርም እኔ ሰው ሳይኝ አልወድም በቃ ከተባለ ሰው አፍቶ ሳይኝ ምናምን ይጨንቃል በጣም ነው የምጠላው አንድ ቦታ ካፌ ተቀምጬ ብዙ አብዝቶ እንደሚያይን ከሆነ ተነስቼ ሄዳለሁ እኔ አንድ ግለሰብ ነኝ እንደ ግለሰብ ብዙ ጥፋቶች ላጠፋ ይችላል ልሳሳት ይችላል እንደ ሙስሊም እንደ አላህ ባሪያ ነኝ አጠፋለሁ መለሳለሁ ምን ልል ይችላል ነሽዳውም እንዳለ ሆኖ ማለት ነው ሰው ግን በነዛ ደረጃ አይረዳክም ቁምጣ ለብሼ ሁዱድ መውጣት ልፈልግ ይችላል ሰሚያዩ እንዲ ፈዋድ በቁምጣ ይልክ ይችላል ዋና ሙአኒት ልፈልግ ይችላል ሰው ግን እንዲ አይነት ቦታ ላይ ሊያገኝ አይፈልግም ስለዚህ ምንድነው ማደርገው እኔ ሰው ማይበዛበት ቦታ ሰው የሌለበት ቦታ እጄ ሏኝ ይችላል እንደዚህ አይነት ቦታዎች ከማህበራዊ ብዙ ህብረተሰብ የበዛበት ቦታዎች ላይ በጣም ብዙ ያቀባል እናንተም ልታቁት ትችላላችሁ አንዳንዴ የቤተሰብ መኪና ልትጂ ትችላለሽ አንዳንዴ በራይድ ልትንቀሳቀስ ትችላለሽ አንዳንዴ ደግሞ በታክሲ ልትንቀሳቀስ ትችላለሽ እኔ ከማይረሳኝ በታክሲ እየሄድኩ ይያለ አንድ ሙስሊም ሴት ናት ዞር ብላ እናንተም በታክሲ ነው የምትሄዱት እንዴ ያለችኝ አይረሳኝም በእንደዚህ ደረጃ የሚያስብክ አለ ግን ዋናው ነገር ያው ህብረተሰብ ማወቅ ያለበት በርግጥ የሚዲያ ሰው ብንሆንም እኛም ልክ እንደነሱ ሰዎች ነን ምንሳሳት አይመስላቸውም ነው አንዳንድ ጊዜ ደግሞ አሁን እንደ በእኔ የሚገጥመኝ ነው ሙያ ሊለዩ አልቻለም ህብረተሰባችን ሙያ ሊለዩ አልቻለም በቲቪ ቁጭ የኔ እዚህ ጋር ስለወራው የሃይማኖት አስተማሪ አይደለም የሆነ ቦታ ላይ የሆነ ነገር ሳረ እንዴት አንተ ኡስታዝ ሆነ እንዴት ኢስላሚክ ሚዲያ ላይ ያስተማርክ እንዴ አረ እኔ ያስተማርኩ አይደለም ፕሮግራም እየመረው ነበር እንዴት ነው እንዴት የሚል ሰው አለና ይሄን ነገር መለየት ያቀታቸዋል መሰለኝ ሚዲያው ላይ መታየት ሚዲያው ላይ ታየ ሁሉ ለነሱ አስተማሪ ነው ይሄ አይደለም መሆን ያለበት አንዴ ጊዜ ካርጎ ውስጥ ሄጄ ካርጎ ቃለ ማውጣት ሄጄ ነበርና ኳላ አንዱ ኡስታዝ ይያለ ይከተላል እኔ ምንም ወላሂ ይላል ተባ እንዴ ነው ለም ድራማ በመሰራበት ወቅት እኮ ነው የዛሬ 10 አመት ነው አካባቢ ነውና ኡስታዝ ይያለ ብቻ ኳላ ይሮጥ ይመጣል እኔ በምን ታሪክ እኔ ነው ብዬ እንድላስብ ይችላልውና ደረሰብኝና ኳለ ኡስታዝ ስጠራውት ኳለ ሰሙኝም አለኝ እንዴ እኔ አልኩት አዎ ታዳኒ ኡስታዝ ነኝ እንዴት አርጋ አስበው ነው አልኩት እኔ ተዋናይ ነኝ ኡስታዝ አይደለም አልኩት እሱ ብቻ ሳይሆን ችግሩ የምንሰራው አሁን ለምሳሌ እስላሚክ ሚዲያ ላይ ነው ያለነው እስላማዊ ስራዎችን ነው ልንሰራ የምንችለው ግን እኛ አንድ ስታት ስንሰራ ወተን ያ ሰው ምንድነው ሊውቅ የሚችለው
እንዴ እነሱ እኮ እንደዚህ ናቸው ኢስላሚክ ሚዲያ ላይ የሚሰሩት ማለት ሚዲያው ነው የሚሰደበው እንጂ እኛ አይደለም እና ይሄ መሆን የለበትም እኛም ሰዎች ነን እንደናጣፋ እንችላለን አዎ ግን ደግሞ ግለሰብ ነው መናገር ካለብንም ግለሰብን ነው አንድ ሰው ካጠፋ ግለሰብ ነው ያጠፋው እንደ ግለሰብ መጥፎታ ከታየ ግለሰብ ነው የታየው ሚዲያው አይደለም የታየው አለያም ደግሞ አንተ ሙነሽር ነህና ሊሆነ ቦታ ካዩ እነዚህ ሙነሽዶች መባል የለበትም ነው ኳስ መጮህ ኳስ ይከለክላል በነገራችን ሌላው ቀርቶ አብረው ኳስ ትጮት ግራም ይገባዋል እንደዚህ ደረጃ ነው ሰው ነው ሌላ ሌቭል ነው የሚሰጥክ አዎ ያለምንም ሰፈርስ ከጓደኞች ጋር ኳስ ራሱ ልትጮት ይችላል ያን ነገር ካንተ ሲያዩ ግን ግራ ይገባዋል ያው እነሱ የሚፈልጉት ነፃነት እነሱ የሚፈልጉት መዛመድ እነሱ የሚፈልጉት ያ ነገር አንተም ትፈልጋለህ ብለው ያስቡ ያ ነው ችግሩ ይያስባሉ ስለ መጀመሪያው ነሽዳ እንዴት እንደጀመርክ ተጫዋወተን ከዛው ጋር ተያይዞ እስቲ መጀመሪያ ነሽዳ ነሽዳን ከለቀክ በኋላ የህዝቡ ምላሽ ምን ይመስል ነበር የህዝቡ አስተያየት ላንተ የሰጠው አስተያየት እና እንዲሁም የቤተሰብ አቀባበል እንዴት ነበር እንደ ቤተሰብ ያ ፋዘርና ማዘር ያቃሉ ብዙም እንደዚህ እንትን የለም ያው አንዳንድ ቤተሰብ ደውሎ ፋጥሩ ስራ ሰራ ምናምን ሲባል ያዝም ፈገግ ማለት ነገር አለ እንጂ በተረፈ በርታ ጥሩ ነው ምናምን በፋዘርና በማዘር በኩል የለም በህቶቼ በኩል ደግሞ አስተያየት የመስጠት እነሱ ጎበዝ ናቸው አድማጭም ናቸው በእነሱ በኩል አለ በሰዓቱ ብዙም እንደዚህ አልነበረም ይሄ የመጀመሪያ 11 በሰዓቱ ሰዓት እንደመጥቶ ነው የሚስተኝም ነሲስተር አሁን ላይ ባይሆን በደንብ አስተያየት ሰጥቶኛል ምን ይሉኛል እንደመጀመሪያ ግን ያው በሰዓቱ ይሄን አክልም ተደራሽነት አልነበረም ኖርማል አፍሪካ ቴሌቪዥን ነበር አፍሪካ ቲቪ በሱ ላይ ሊለቀቅ ይችላል ሌላ በተረፈ በሲዲ ነው ቲዩብም አልነበረም ዘን ቲዩብ አልነበረም በቃ በሲዲ ነው እንት የሚባለው በሲዲ ነው ሸጠን ይባል ይሄ የሚባለው ዋት የድሮስ ነው ማለት ነው ሲዲ ላይ ነው እስኩ የሲዲ ሰዓት ጀምሯል በሲዲ ሰዓት በሲዲ ነው እንትን ምን ያህል ተሸጠ ምን ያህል እንትን አለ እዛው ስጠን ያልገባሁም በሰዓቱ ያው ልጅም ስለነበርኩ ያው እንትን ማረግችን ነበር ግን ምንም እንደዚህ ነገር እንትን አላለም ለማተሚያ ቤት አንዴ ተሰጣለህ ትላለህ አዎ ለማተሚያ ቤት ተሰጣለህ በቃ ይሄን ያለው ነገር በሰዓቱ ብቻ ስናስመረግ ግን አፍሪካ ሲኒማ ዚ ቤተል አካባቢ ነበር አሁን የለም ተዘጋ አሁን የለም አዎ ሰሞልቶ ምናም ሲመለስ ተዚህኛል በጣም ብዙ ሰው ነበር በሰዓቱ እንደ ፕሮግራምም ደግሞ ፕሮግራም አልነበረም ባሉ ነበር ከቶፊግ የሰራሁን አዎ ከቶፊግ ጋር የሰራነው እንሽ አሁን ላይስ ማለት አሁን በበርካታ ነሽዳዎች ተታወቃል ብዙ ጊዜ ለጠነከረን የሚችለው የሰዎች አስተያየት ነውና በቃ ሰዎች አንድ ስራን ሲወዱል ከዚህ በኋላማ እንደዚህ አድርገ ይሰራሉ ምናም ነገር ትላለህና እንዴት አየኸው አሁን በርካታ ነሽዳዎች ከሰራህ በኋላ ሰዎች ላንተ ያለህ ነገር ምን አይነት አስተያየት ተሰጠ ለመኪና ንዳጅ ናፍጣ እንደሚያስፈልገው ለኛ ደግሞ የሰው ስሜት ነው በይበልጥ ሞራል የሚሰጠን ምን ይላል ያ ነገር ያብረታናል በያስባለሁ አሁን ሰው ነሽዳ ተቀብሎታል ወዲዮታል አምኖበት እየሰራ ነው ይሰማዋልም አስተያየትም ይሰጣል እንደዛውም ደግሞ ማይስማማውም ሊኖር ይችላል እንግዲህ በዛ ብርታት ነው አሁን ሁለተኛ ካሴቱን የሚሰራው ካሴቱ በእኛ ካሴቱ ሁለተኛ አልበም ያንተ ይወሰደው ለምንድን ነው ግን የሚወጣው በዩቲዩብ በቃ እኔማ ካሴቱ በሸክላ ሲዲም ጊዜ ነበርኩኝ በዩቲዩብ ነው ዩቲዩብ ነው በራሴ ዩቲዩብ ነው አልቋል ስራው ትንሽ ይቀራል ሲያልቅ ዩቲዩብ ላይ ነው ሙሉ አልበም የሚለቀቀው ሙሉ በራሴ ዩቲዩብ ነው የሚለቀቀው በራሴ ዩቲዩብ ያው ድሩን እስጥና ዩቲዩብን አስተውቅ በምን ዩቲዩብ እንደምንጠብቀ ፎርድ መልካ ብላችሁ ትገቡ ዩቲዩብ ላይ ታገኙኛላችሁ እዛ ላይ ስክራይብ ታገኛ ሰብስክራይብ ላይ ሰብስክራይብ አድርጉ ሰብስክራይብ አድርጉ እዛ ላይ ሙሉ አልበምን ያስከለቀቅ ድረስ ደግሞ ከዚህ በፊት የተለቀቁ ስራዎች ስላሉ እነሱንም ማዳመጥ ይችላሉ አስተያየት ሐሳብ መስጠት ይችላሉ እንዴ ነው اخلاقكم كالنور من قبس الهدى وشعاركم مدينه سماي سر بكرو كلتشي سيلال باقوم دسيلين اني ك
كتياترنا كفيلم سرا سبال تياتر مرطالو امي كبدي ثينو سبالم تياتر نو ميكبدو ماجيست يا يي غفطوال اشموري غفطوال في كنشيدانا كمنزوما يتينو تمرطاله امي كبدو سيتينو نو عند ممرط كهونه منزوما بالولاتاتن نو عند ايتوبيا مناقو منزوما انجي نشيدانا ايدلم منزوما مالت يتين ناتوچاچن اباتوچاچن سلا صلات سلا ودو ادارك سلا موت سلا قبر انيا بكتاب كمقراتاچن كمانبباچو كمانبباچون بفيت شي محمد اول حمزه بغتمنا بزي ما ادرغو استمروچوال يدرو قدمت كامتات بفيتم اباتوچاچن مياستمروبت بمنزوما بنشيدانو بوزو سو يتمارو يتماركو يسلمو مالت بيميتشال درجا بمنزوما نو باللولاتاچن نو مالت انشلالن جن بمكبد زريا كونه يا ሁለቱም ያሱ የነ ትልቅ ተጽለ ምንድነው እንትን ይፈልጋል በቃት ይጠይቃል ግን ወደ ስቱዲዮ ስንመጣ ተሰጥቶ ይጠይቃል ወደ ስቱዲዮ ስንመጣ ግን ትንሽ በማልፋት በማትከም ዩኒስ ትንሽ ነገር በማትከም ንሽ ይበልጣል በያስባለው ንሽ ያድካኝ አዎ መንዙማው ብዙ ጊዜ ያው ትንሽ ሊቀል ይችላል ግን ንሽዳ ሲሆን ከብዙ ነገር ጋር ለተዋሃድ ይገባል ከሬት ምን ምን ኢንስትሩመንት ምናምን ይባል ነገር ከነዛ ነገር ጋር መዋሃድ ግድ ይላል ያ ያ ነገር ትንሽ ወደ ዘመኑ ስንመጣ ሊከብድ ይችላል ግን መንዙማ ባለለታችን ነው ሚደርሰው የለም ይያስባል ማሻአላ ቦለቱ ግን እንትኛው ነው ጅምጻት ቆየ በይበል ጥይቱ ነው መስራት የምትፈልገው ከስማድረክ የምትፈልገው ያው መንዙማም ሁለቱ ነው መስራው በርግጥ ነው መንዙማ መሽዳው ነው መስራው በይበል ግን ትልቅ ማለት እንደኔ አሁን ስራ በባል መስራው ለሽዳው ነው መንዙማውን ከማበላሸት ከሚል ፍራቻና ካሊን ክብር አንጻር ነው ይሄን አክላብዝቼ ማልሰራው ማሻአላ የነሽዳ የመንዝማውን ተማርተ ሳይ እስካሁን ስናነሳ ስንጫወት አንድ ያልጠየቅነው ጥያቄ ግን እኮ አለ በአልበም ደረጃ ገና ሁለተኛው ሊሰራ ነው አልበም ከዛ ውጪ ግን እስካሁን ምን ያህል ስራዎች አሉክ ምን ያህል ስራዎች ሰርተሃል ባለፈው ጽፋቸው ነው አይ ቲንክ እስከ 30 ከምናምን 30 ምናምን 30 ማለት የግሩፑን ጨምሮ ነው ከግሩፕ ጨምሮ ምናምን 30 30 ምናምን ናቸው በጣም ብዙ ነው 30 በጣም ብዙ ያልተለቀቀውም ብዙ አለ ፎር ኤግዛምፕል ከኢሳ ማብሻጋ ወደ እስላሚኩ ከመጣ በኋላ ሁለት ስራዎችን ሰርተናል ከሁለት አመት በፊት እሱን ሳይቀር ያልተዘቁትን ሳይጨመር ነው 30 ተለቀቀው ግን ያን ሲለቀቅ በፕሮሞሽን በምን አይደለም የተለቀቀው ነው ያ ነገር ነው ግን ማጣቀለ ብቻ እስከ 30 ከመጣ ያንተ ቲዩብ ውስጥ ብንገባ እናገኛለን ማለት ነው እነዚህ ነሽዶች አዎ በኔ ቲዩብ የሚገኘው በራሴ ሰራሁት አዎ በራሴ ፕሮዲስ ያደረኩት ኦኬ በሌላ ቲዩብ የሚለቀቀዋል ባልፋሪክ በምን የሰራቸዋሉ ግን ማጣቀለ 30 ከመናምን ናቸው ከጋራ ስራዎች ጭምር ማለት ነው በጣም ብዙ እኮ ነው ፕሮዲውስ ማለት ፕሮዲውሰር ምን እንደ የራስን ስራ ፕሮዲውስ ማድረግ እንኳን አይከብዱ አይ ትንሽ እንደው አሪዳ በአሪዳ ላይ አሉ ከዚህ በፊት ምርኩዝ ላይ ምሳራቸው ነበርሉ በተናጠል የሰራቸዋሉ ምናምን ያ ያ ነገር ተደምሮ 30 ከመናምን አዎ ከመናምን ነበር ከመናምንም አይደል 30 እኮ በስቶብን ነበር ግን ሰው ጋር ደረሰልኝ የምትለው አንተ ይትኛው ነው ታወቁበት የምትለው ከግሩፕ ስራ ውጪ በግል እየሰራው በግል ከሆነ ያው እንደገና እንደገና አዎ እንደገና የብዙ ሰዎች ልብ ታውቃለህ እሱን ነው ምለው ከካንተስ እንደመጀመሪያ ዩቲዩብ ሀብዬ ከፍቼ ለቀኩበት በሱ ስለሆነ ያንተስ ምርጫ ከስራዎች ውስጥ ይሄንን ስራዬን በጣም ነው የምወደው ያልክ የምታወራለት እንትን በጣም ወደዋለሁ አሁን መጀመር ያልኩት የናፍቆት ስንኞች ቅድም ያልከልኝ አዎ እሱ ወደዋለሁ ግን መምረጥ ይከብዳል ሁሉም ያንተ ልፋት ሁሉ የደከምክበት ስለሆነ ይሄ ማለት ይከብዳል አሁን እዚህ ጋር የናፍቆት ስንኞች ልል ይችላልው ግን እየወረድኩ ደረጃ ላይ አይ እንደገና እኮ ይበልጥ ነበር ግን ስለምሻ ትንሽ መምረጥ ይከብዳል ላይ ለፍታል ሁሉም የተሰራውሽ ናቸው ግን ደግሞ አንድ ምረጥ ነው ያለ ስለዚህ መርጣህ እንደ ሰውየው ነው መርጣው ነው እንደምን የከፋክ የደከመክ የሰለቸከውንክ እንደገና ወደዋለሁ እንደገና እንስማልሃለሁ በዲናም መዘየር ምናፍቅ ከሆነ ረሱልም መዘየር ምናፍቅ ከሆነ መሐመድ ይየን እንስማልሃለሁ እንደ ሰውየው ወደዋለሁ ላለሁ እንደ ሰውየው ወጫ ነው ላለሁ ስለዚህ እንደኛ ነው መረጥክልን እንደናንተ ሙራዳችሁ በጣም ቆንጆ በኔ በኩል ከፋር ጋር ረጅም ሰዓት ምንቆይ እና ብናወራ በጣም ደስ ይለኛል የምር የኡነት አልጨረስኩም እኔ አዎ እኔም ጨርሻለሁ ግን ያው ሰዓት ይገድበናል
ከዛ በፊት ግን እንዳንል እሱንም እንዳናደክሙ በዛ ላይ ከዚህ እንደወጣውን ወደ ስቱዲዮ ይገባል አዲስ ስራ እንዳለው እየተናገረ ነው እንግዲህ ምን ተጥቆና እሱን ለመስራት ይገባል አላህ በርታ አላህ ያሳካል አላህ ያግዝ ሁላችንም እኛም ከጎነነን ጄሉ ሚዲያ እንዲሁም ሐላል መዝናኛ ክፍልም ሁሌም ከጎነነን ቤተህ ነው እና ዘይረንላለን ከዛ በፊት ግን አሚሪ ማስተላለፍ የምትፈልገው መልእክት ካለ ማመስገን የምትፈልጋቸው አካላቶች ካሉ ድሉን እንስጥ እሺ በመጀመሪያ ክብራችሁ ስለተናችሁኝ ከልብ አመሰግናለሁ በመጀመሪያ አይባችንን ሰጥሩ በዛ ፊት ተወዳጅ አድርጉ ያላቀረበን አላህ ምስጋና ለሱ አቀርባለሁ በሁለተኛ ያው ኡስታዞቼን ማመስገን ፈልጋለሁ ሁለቱን ካመሰግኩ ይበቃል እፍዬ ልንሰናበት ነውና እኔንም በደረቁ ከምትሰናበተኝ ተመልካችንን በደረቁ ከምንሰናበት በኔ ምርጫ የመሐመድ አወልን የመሐመድ አወልን ሲል ነው የማቀው ፎአድንና እስከዛሬ ፎአድ ሲነሳ የመሐመድ አወልን ማንድሬ ነው የሚነሳልኝና አው በመሐመድ አወል ተመልካችንም እኔንም በተሰናበታን በጣም ደስ ይለኛል ካላስ ቸገርን እሺ አረብኛ ነው ሙከረሙከ الحمد لله المهيمن الوالي احمده حمدا موافي الطول لما قد خصنا في حكم الازل لسيد قال في وصف الجلي حريص عليكم رؤوف رحيم ومكرم عليك السلام ذاك نبينا الحبيب المصطفى محط الرحال شمس بلا خفا منتهى الأمل كما قد عرف عرف العرفاء شف الشرفاء إمام الحنفاء ونعم الإمام مكرم عليك السلام الله أمدسيك بعلك زير رسمته በጣበበ ሰዓት እንግዳችን ስለነበርክ ፈዋድ እጅክ ከልብ አድርገን እናመሰግናለን በቀጣይም ደግሞ እንዲህ የተገናኘን እንጫወተናል አዳዲስ ስራዎች ሲኖርህና ኢንሻአላህ እኔ ማክብራችሁ ስለጠራችሁን ከልብ አመሰግናለሁ በጣም ነው እናመሰግናለን ውድ ተመልካቾቻችን ከዛሬው ከስቱዲዮ እንግዳችን ከነበረው ከመነሽር ፈዋድ መልካገ የነበረን ቆይታ ይሄን ይመስል ነበር በሚቀጥለውም ያው ሌላ እንግዳ ይዘን ምን እንገኛለን ለዛሬው ነበረን ከሱ ጋር ነበረን ቆይታ በዚህ ያበቃል شباب أمتنا أعيد عهدنا بالعلم والإيمان نبني مجدنا أخلاقكم كالنور من قبس الهدى وشعاركم